ጤና ይስጥልኝ ክብራን ሰልጣኞች። ይህ በዳፍቴክ ኮምፒውተር ኢንጂነሪንግ ተዘጋጅቶ የቀረበ የአርኪካድ ስልጠና መሰጃ ሲዲ ነው። አርኪካድ እንዴት መጠቀም እንደምንችል እሱን፣ እንዴት ፕሮግራሙን ከፍተን አርኪካድን መጠቀም እንደምንችል እሱን እናያለን። አርኪካድ ለመጀመር ስታርት ፕሮግራም ግራፊክ ሶፍት አርኪካድ 11 አርኪካድ 11 አርኪካድ ከሌሎች ግራፊክ ሶፍትዌሮች የሚለየው ሁለት ነገሮችን አንድ ላይ በመያዝ ሁለቱንም እኩል በሁለት ዊንዶዎች መጠቀም የሚያስችለን ሶፍትዌር ነው። ሌጋ አርኪካድ ሲጀምር ክሬት ኒው ፕሮጀክት ይላል። ክሬት ኒው ፕሮጀክት ማለት አንድን እንደ አዲስ ለመክፈት የሚያስችለን ማለት ነው። እዚህ ጋር ኦፕን ፕሮጀክት፣ ሳይን ኢን ቲም ፕሮጀክት፣ ዩዘር ቴምፕሌት፣ ዩዝ ሌተስት ፕሮጀክት ሴቲንግ ይላል። ይህንን እንዴት እንደሆነ ይሄ ክሬት ኒው ፕሮጀክት ማለት አንድ ነገር አንድ አርኪካድ እንደ አዲስ ለመክፈት የሚያስችለን ነው። ኦፕን ፕሮጀክት ደግሞ እዛው አርኪካድ ላይ እዛው ኮምፒውተር ላይ ሴቭ የተደረገ ፕሮግራሞችን ማውጣት እንድንችል ነው። አሁን ስለሌለ እዚህ ጋር የምናየው ነገር ባዶ ነው ማለት ነው። እዚህ ጋር ሳይን ኢን ቱ ቲም የሚለው ከአርኪካድ ቲም ቲሞች ጋር መገናኘት የሚያስችለን መግቢያ ከኢንተርኔት አክሰስ ጋር የሚያገናኝን ፖይንት ነው ማለት ነው። ዋናው የምንፈልገው እኛ ለመጀመር የምንጠቀምበት ክሬት ኒ ፕሮጀክት የሚለውን ነው። እዛ እዚህ ጋር ሴሌክት የተደረገ ዩዘር ቴምፕሌት በቴምፕሌት ብዛው በአርኪካድ ያሉ ቴምፕሌቶች ተጠቀም ነው የሚለኝ። እኔ አሁን ሌተስት ፕሮጀክት ሴቲንግ በሚለው ነው የምንጠቀመው ማለት ነው። እዚህ ጋር ሌተስት ፕሮጀክት ካልኩ በኋላ ኒው እንደ አዲስ ይከፍትልኛል ማለት ነው። አርኪካድ ለመጠቀም የሚያስችሉን እንዴት መጠቀም እንዳለብን፣ እንዴት አርኪካድን ተጠቅመን እንዴት መጀመር እንዳለብን እሱን እናያለን ማለት ነው። መጀመሪያ አርኪካድ ለመጠቀም የምንጠቀምባቸው ስንጀምር የዩኒት ሴቲንግ መጀመሪያ እሱን እናያለን ማለት ነው። ዩኒት ሴቲንግ ማለት አንድ ዳይሜንሽናችን፣ ሜጀርመንታችን፣ ልኬታችን እሱን ማስተካከል ማለት ነው። እሱን ለማስተካከል መጀመሪያ ምንድነው ዩኒት ሴቲንግ ስናደርግ አንድ ሰው በሚያቀው በተለያዩ የሜጀሪንግ ሲስተሞች አሉ። ኢንች የሚጠቀማለ፣ ሜትር የሚጠቀማለ፣ ሴንቲሜትር የሚጠቀማለ። እሱን አንድ ላይ በምንፈልገው ሴቲንግ መጠቀም እንድንችል ማለት ነው። እሱን ሴት ለማድረግ መጀመሪያ ኦፕሽን ውስጥ እንገባለን። እዚህ ጋር ፕሮጀክት ፕሪፈረንስ ሚላለ። ይሄ ወርኪንግ ዩኒት ሴቲንግ ነው። ይሄ ወርኪንግ ዩኒታችን ማለት የምንሰራው ዩኒቱ በምንድን ነው፣ እሱን እንዴት አድርገን ሴት ማድረግ እንዳለብን እሱን እናያለን ማለት ነው። እዚህ ላይ ወርኪንግ ዩኒት ሌቭል እዚህ ጋር ባይ ዲፎልት ያለው በሚሊሜትር ነው። እኛ መጠቀም የምንፈልገው እዚህ ላይ በሴንቲሜትር ሊሆን ይችላል፣ በሜትር ሊሆን ይችላል። በሴንቲሜትር ከተጠቀምን እዛ ጋር ዊንዶ ላይ እዚህ ላይ የሚሰጠን የሴንቲሜትር ምንድነው ማለት ነው፣ ልኬታ ነው የሚሰጠን ማለት ነው። እዚህ ጋር ሌአውት ዩኒት ይለናል። ሌአውቱ የምናገኘው ይሄም በሴንቲሜትር
ይሄኛው ዩኒታችን ዴሲማል ዲግሪ ነው ማለት ነው። ወደ ኔክስት ስንል ደግሞ ዳይሜንሽን ይለናል። ዳይሜንሽን ምን ለካው? ዳይሜንሽን በሜትር ቅድም የሰጠነው በሴንቲሜትር ነው። ሁሉ ነገሮች አንድ መሆን አለባቸው ማለት ነው። በሴንቲሜትር ከሰጠን በሴንቲሜትር፣ በሜትር ከሰጠን በሜትር ይሄንን እናስተካክላለን ማለት ነው። እዚህ ጋር ሴንቲሜትር ካስገባን በኋላ ከነጥብ በኋላ ስንት ቁጥር እንዲኖረን የዴሲማል ነምበራችን እስከ ፈለግነው ድረስ ማስገባት እንችላለን ማለት ነው። እዚህ ጋር ከነጥብ በኋላ ያለው ሁለት ዲጂት ነው። አሁንም ወደ ኔክስት ስንሄድ እዚህ ጋር ካልኩሌት ዩኒት ይለናል። ሌንግዝ ኦፍ ዩኒት ዩኒታችን ሌንግዝን እንዴት ነው በሴንቲሜትር አደረግነው ማለት ነው። አሁንም ኔክስት እንላለን። እዚህ ጋር ያሉት ላይኖች ናቸው። ይሄ ኮንስትራክሽን ኤሌመንቶች ናቸው። አሁን የሴቲንግ እንትናችን ጨርሰናል ማለት ነው። እዛ ይሄንን ኦኬ እንላለን ማለት ነው።